የ2014 የማትሪክ ውጤት ወጥቷል። እንኳን ደስ አላችሁ። አሁን ደግሞ በቀጣይ የ2015 ማትሪክ የምትፈተኑ ተማሪዎች ደግሞ ከአሁኑ መዘጋጀት ስላለባችሁ እነዚህን ጥያቄዎች አብረን እንሰራለን። ከዚህ በፊትም የነበሩትን ጥያቄዎች እየሰራን ነው። በተለይ ደግሞ ብዙ ተማሪ የሚከብደውን ሊሚት ኤንድ ኮንቲኒቲ ነው እያየን ያለነው። ባለፈው ስንሰራው የነበረውን ቪዲዮ እንደወደዳችሁት አንጠራጠርም። ስለዚህ በአሁኑ ቪዲዮ ደግሞ ቀጥለን ያሉትን ጥያቄዎች ከ2006 ጀምሮ አሁን እስካለበት እስከ 2014 ዓ.ም ጥያቄ ድረስ እንሰራለን። በየቻፕተሩ እየከፋፈልን አብራችሁን ሁኑ በድጋሚ። ስለዚህ በባለፈው ስናይ የነበረው ሊሚት ኤንድ ኮንቲኒቲ ጥያቄ መስራት ነው የምንቀጥለው። ባለፈው ካየነው ሂንት ለመጀመሪያ ያክል for example limit when x tends to infinity 1 plus a over kn the power of n የምንለው is equals to e the power of n over k ብለን መውሰድ እንችላለን። ስለዚህ በዚህ መሰረት ተመስርተን የዚህኛውን ጥያቄ መስራት እንችላለን። የተሰጠን ጥያቄ lim x tends to infinity x over x plus 2 the power of minus 3x የሚለውን እንወስዳለን። ይህንን ወደዚህኛው ፎርሙላ የምንለውጠው እንዴት አድርገን መለወጥ እንችላለን? እያንዳንዱን ለኤክስ ማካፈል እንችላለን። እንዴት አድርገን ነው የምናካፍለው? ወይንም lim x tends to infinity የላይኛው አንድ ይሆናል because x over x አንድ ስለሚሆን the power of minus 3x ብናደርገው መልሶ አንድ ስለሚሆን አንጽፈው። ይሄንን ግን ለኤክስ በምናካፍልበት ጊዜ ምን ይሆናል? 1 plus 2 over x the power of minus 3x አድርገን መውሰድ እንችላለን። ስለዚህ በሊሚት ህግ መሰረት ደግሞ እያንዳንዱን ማካፈል እንችላለን ማለት ነው። ሊሚት አንድ ስለሚሆን 1 over limit tends to infinity 1 plus 2 over x the power of minus 3x አድርገን መውሰድ እንችላለን። ስለዚህ መልሱ ምን ይሆናል ማለት ነው? 1 over e the power of በእኛ ኬዝ a ያችን ስንት ነች? 2 k ያችን ስንት ነች? 1 ግን ታይምስ ማይነስ 3 እናደርገዋለን because minus 3x ስለሆነ ማለት ነው። 1 over e the power of minus 6 ይሆናል። ይሄ ማለት ነው ኔጋቲቭን ወደ ላይ ስናመጣው e the power of 6 መምጣት ይችላል ማለት ነው። እሺ የተሰጠንን ይሄንን ጥያቄ ስንሰራ እንዴት ማድረግ እንችላለን? መጀመሪያ ይሄንን ሲምፕሊፋይድ ፎርሙን ነው የምንፈልግለት። ያ ማለት ምን ማለት ነው? for example lim x tends to 9 ወደ 9 ሲጠጋ ነው የምንወስደው። ስለዚህ x minus 9 over 3 minus radical x። ስለዚህ ይሄንን ለማስላት እንዴት ማድረግ አለብን? ይሄንን ከታች ያለው ወደ ላይ ማምጣት x minus 9 የሚለውን መቀነስ። ለምንድን? ኢኩዌሽን በበዛ ቁጥር ሊሚቱን ለማግኘት በጣም ስለምንቸገር ምን ማድረግ እንችላለን? ይሄንን በቀላሉ በዚህ ተቃራኒ ፕላስ አድርገን ማባዛት እንችላለን። ያ ማለት 3 plus radical x over 3 plus radical x ከሚለው ጋር እናባዛዋለን። ይሄ ምን ይመጣል? ሊሚት when x tends to 9 ይሄ ማለት ነው x minus 9 times 3 plus radical x የሚለውን እንወስድና የታችኛው ግን ምን ይሆናል? 9 minus x ይመጣል። እንዴት መጣ የሚለውን አብረን 3 minus radical x times 3 plus radical x ብለን ስንል ይሄኛው ከዚህኛውም ጋር ነው የምናባዛው። ይሄኛውን ደግሞ ከዚህኛውም ጋር ነው የምናባዛው። ስለዚህ ይሄንን ስናባዛ እንዴት ነው የምናደርገው? 3 ጊዜ 3 9 ይመጣል። ፕላስ ከዛ እንዴት አድርገን እንወስዳለን? 3 ራዲካል ኤክስ 3 እና ራዲካል ኤክስ ሲባዙ ሲቀነስ 3 ራዲካል ኤክስ እናደርግና ከዛ ደግሞ ይሄንንና ሁለቱን ስናባዛ ኤክስ እና ኤክስ ራዲካል ውስጥ ከበዙ ሲባዙ ምን ይመጣሉ? ኔጋቲቭ ሆኖ ኤክስ ይመጣል ማለት ነው። ይሄ ስንት ይመጣል? 0 ይመጣል። ስለዚህ ምን እናደርገዋለን? 9 ማይነስ ኤክስ ማምጣት ይችላል። ይሄ ማለት ደግሞ በሌላ ቋንቋ ምን ማለት ነው? -1ን ስናወጣለን ኤክስ ማይነስ 9 አድርገን ማውጣት እንችላለን ማለት ነው። ስለዚህ እንዴት መስራት እንችላለን? ማይነስ የሚለውን -1ን ብናወጣት ሊሚት ኤክስ ማይነስ 9 ታይምስ 3 ፕላስ ራዲካል ኤክስ ኦቨር ኤክስ ማይነስ 9 ብናደርግ x minus 9 በx minus 9 ይጣፋል። ዜን ምን ይሆናል? -1 ሊሚት 3 plus radical
ኤክስ የሚለውን እንወስዳለን ማለት ነው። but when x tends to 9 ስለዚህ 9ን ነው ቀጥታ ተክተን ምን ሞክረው። ስለዚህ መልሱን ምን እናገኛለን ማለት ነው -1 times 3 plus radical 9 radical 9 ማለት 3 ስኩዌር ስለሚሆን ምን ይመጣል ማለት ነው -1 times 3 plus 3 ይመጣል ማለት ነው። ራዲካል ስኩዌር ስለሆነ ማለት ነው። ስኩዌር ሆኖ የሚመጣውን ውጤት ስለሆነ የምናገኘው። ስለዚህ ምን እናደርጋለን -6 አድርገን መልሱን በዚህ መልኩ ማግኘት እንችላለን ማለት ነው። ስለዚህ የጥያቄው መልስ ምን ይሆናል ሲ ይሆናል ማለት ነው። ይህ ጥያቄዎችን በቀላሉ ስንሰራ አንድ መያዝ ያለብን ነገር ሲምፕሊፋይድ ፎርሙን መፈለግ። ሲምፕሊፋይድ ፎርሙን መፈለግ ለምን ይረዳናል? ብዙ ጊዜ ኮምፕሌክስ የሆነ ጥያቄዎች በሚመጡበት ሰዓት ላይ በቀላሉ ሰብስቲቲዩት አድርገን ማግኘት እንድንችል ይረዳናል። ለምሳሌ 9ን እዚህ ጋር ብንከት ስንት ይመጣ ነበረ? 0 ይመጣል። 0 ግን መልሱ አይሆንም ማለት ነው። ስለዚህ በእንደዚህ ሲምፕሊፋይድ ፎርሞችን እየፈለግን ማቃለል እንችላለን። እሺ የሊሚት ጥያቄዎችን አሁንም መስራት እንቀጥላለን። የተሰጠን ጥያቄ ሁለት ፋንክሽን ነው f of x a sin 2x over x if x less than 0 እና if e of the power of 2x minus 2 if x greater than or equal to 0 አንድ ሂንት ተሰጥቶናል። f is continuous at x is equals to 0 የኤም ቫልዩ ነው ፈልጎ የተባልነው። x continuous ከሆነች at x is equals to 0 f continuous ከሆነች at x is equals to 0 እንዴት መስራት እንችላለን? ያ ማለት ምን ማለት ነው? ሊሚት x tends to 0 to the right side plus ማለት to the right side ማለት ነው of f of x is equals to f of 0 የሚለውና it is equivalent with lim x tends to 0 to the left side 0 minus ማለት to the left side ማለት ነው then f of x is equals to f of 0 የሚለው ሁለቱ ኢኩቫለንት እንደሆኑ ነው የሚያሳየን። ስለዚህ ይሄ ኢኩቫለንት ከሆነ እንዴት አድርገን መስራት እንችላለን? lim x tends to 0 a sin 2x over x የመጀመሪያውን ማለት ነው x less than 0 የሚለውን to the right ያለውን ብንወስድ እንዴት መስራት እንችላለን? ይሄ ማለት ከማን ጋር እኩል ነው? is a power of 2x minus 2 ወይንም ደግሞ to the left side ካለው ጋር እኩል ነው ማለት ነው። ስለዚህ ይሄንን ሊሚት አድርገን ብንወስድ እኩል ከሆነ የዚህኛው መልስ ይሄኛው ነው ማለት እንችላለን ማለት ነው። ስለዚህ በዚህ ኮንዲሽን በኤክስ ቦታ 0 ስንከት ምን ይመጣል? is a power of 0 minus 2 ይመጣል ማለት ነው። ስለዚህ is a power of 0 ስንት ትመጣለች? 1 ትመጣለች። minus 2 minus 1 ይመጣል ማለት ነው። የማን ፎርሙላ ነች ግን አንድ የምትመጣው የዚህኛውስ ሊሚት ስንት ይመጣል? 2a ይመጣል because sin x over x ሊሚቱ tends to 0 ከሆነ በሌላ ቋንቋ መልሱ የራሱን ኮኤፊሺየንቱን a እና 2 ነው የሚወስደው። ስለዚህ 2a እናደርገውና 2a is equals to minus 1 ይመጣል። 2 over ስናደርገው a ስንት ትመጣለች? minus 1 over 2 c ይመጣል ማለት ነው መልሱ። እሺ ይህን ጥያቄም ስንሰራ ቅድም አራተኛ ጥያቄ ላይ የሰራንበትን ኮንሰፕት ነው የምንጠቀመው because f of x ተብሎ ሁለት ፋንክሽን ነው የተሰጠ x 0 ሲሆንና 0 ሳይሆንና 0 ሲሆን ያለው ቫልዩ ምን ይመስላል የሚለው ነው። 0 ሳይሆን or x is different from 0 either negative or positive ሲሆን x square over x ነው። x 0 ሲሆን ደግሞ 0 ነው ቫልዩ። ስለዚህ ከነዚህ ለዚህ ፋንክሽን የትኛው ነው ከተሰጠው ምርጫ ትክክል ነው የሚለው የመጀመሪያው f is continuous except at x is equals to 0 f has an infinite discontinuity at x is equals to 0 f is continuous everywhere f has x is equals to 0 as a vertical asymptote። ስለዚህ ይህንን እንዴት ነው የምንሰራው? ቅድም የተነሳንበትን ኮንሰፕት ስናይ lim when x tends to 0 of f of x is equals to f of 0 ብለን አስቀምጠናል። ይሄ ማለት ምን ማለት ነው? this implies to lim when x tends to 0 to the right side f of x
is equals to 0 is equals to f of x የሚለውን ይሰጠናል። ያ ማለት ነው x ወደ 0 አሲምፕቶትሊ ወደ ሌፍትም ወደ ግራም አሲምፕቶት በሚያደርግበት ጊዜ f of x ከf of 0 ጋር እኩል ይሆናል። ይሄኛውን ኮንዲሽን እንወስዳለን። ወደ ራይት ሳይድ ደግሞ x አሲምፕቶት በሚያደርግበት ጊዜ f of x ከ0 ጋር ነው እኩል የሚሆነው ሁለቱም ፋንክሽኖች ስንወስድ ማለት ነው። ስለዚህ በዚህ ጥያቄ መሰረት መልሳችን ምን ይሆናል ማለት ነው? when x tends to a f of x is equals to f of a ይሆናል። ያ ማለት ምን ማለት ነው? a ከa ጋር እኩል ይመጣል ማለት ነው ይሄኛውን ኮንዲሽን በመከተል። ስለዚህ መልሱ ምን ይሆናል ማለት ነው? c ምንድነው የሚለው f is continuous everywhere because a ላይ a ነው። ሌሎችን ቦታ ጋር ስንወስድ ሁሉም ቦታ አንዲፋይንድ የሚሆንበት ወይንም ደግሞ ዲስኮንቲኒቲ የሚያሳይበት ላይ የለም። ስለዚህ ሁሉም ቦታ ጋር ኮንቲኒየስ ስለሆነ ሲን መውሰድ እንችላለን ማለት ነው በቀላሉ። የሊሚት ኮንሰፕት አይዲያዎች ብዙ ጊዜ ይደጋገማሉ። ዋናው ነገር ምን አይነት ፎርሙላዎች አሏቸው፣ ምን አይነት አይዲያዎችን መያዝ አለብን፣ ሊሚት በሳይን ኮሳይን ታንጀንት በሚባሉ ፋንክሽኖች ላይ ምን አይነት አውትፑት ነው ያለው። ሌላ ደግሞ ኖርማል መጀመሪያ እንዳየናቸው አይነት 1 + a over kn the power of n አይነት ጥያቄዎች ላይ ምን አይነት አውትፑት ነው ያለው የሚለው ነው የምናየው። ስለዚህ ይሄንን ለመስራት እንዴት አድርገን መጠቀም አለብን? የሳይን ኢኩዌሽን አለ። አንድ ክሉ መውሰድ እንችላለን። ለምሳሌ ሌት ብለን u is equals to 1 over x ነው ብንል ይሄ ማለት ምን ማለት ነው? x is equals to 1 over u ከሚለው ጋር the same meaning ይኖረዋል አይደል? ወር ደግሞ u ለማግኘት x ለማግኘት u ሰብስቲቲዩት ማድረግ እንችላለን። ስለዚህ ደግሞ as x tends to infinity x በጣም ወደ ኢንፊኒቲ በተጠጋ ቁጥር u ወዴት እየተጠጋ ይመጣል? ወደ 0። ምክንያቱም 1 over ትልቅ ቁጥር ስለሆነ እያደረግን ያለ ነው ማለት ነው። ስለዚህ ወደ ምን ትጠጋለች? ወደ 0 ትጠጋለች። በዚህ ህግ መሰረት ለምሳሌ lim as x tends to infinity x sin x ያ ማለት ምን ማለት ነው? sin x over x የሚለው እቺን x ወደዚች ጋር አመጣናትና በu ቦታ ከተትነው 1 over x ማለት u ብለን ሰብስቲቲዩት ስላደረግነው sin u sin u በሚለው ወስደን ማለት ነው ዜን ኦቨር u ነው ያደረግነው። በቀላሉ እንዴት ነው የሰራነው? for u is equals to 1 over x ብለናል። ይሄ ማለት ምን ማለት ነው? እዚች ጋር u ን ብንከት 1 over x for u is equals to 1 over x ካለን x ደግሞ ምን ትሆናለች? 1 over u። ስለዚህ sin u over u አድርገን ሰብስቲቲዩት ያደረግን because የሊሚት as sin u over u የሚለውን ፎርሙላ ማወቅ ስለምንችል ይሄ ማለት ምን ማለት ነው? ወይ ሊሚት sin u over u ከተሰጠን አንድ ማለት ነው። ስለዚህ በቀላሉ መልሱን ምን አገኘን ማለት ነው? በሰብስቲቲዩሽን አንድ አገኘን። መልሱ ቢ ይሆናል ማለት ነው። ያልገባችሁ ጥያቄዎች ካሉ ኮሜንት አድርጉ፣ እየሰራን እንለቅላችኋለን። ማንኛውም አይነት ጥያቄ ሊሚት ሊሆን ይችላል፣ ከሊሚት ውጪ ሊሆን ይችላል። የተለያዩ ጥያቄዎች ላይ ያልገባችሁ ሊሰራላችሁ የምትፈልጓቸው ነገሮች ካሉ ቴሌግራም ላይ ዩቲዩብ እዚህ ኮሜንት ላይ ሼር ልታደርጉ ትችላላችሁ። ለጓደኞቻችሁ ሼር እያደረጋችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ አይረሳም። እናመሰግናለን።